በስምአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን የተወደዳችው የሉል እግዚአብሔር ቤተሰቦች አምላክ የድንግል ማርያም ወዳጆች እንደምን ቆያችው እንደምን ሰነበታችው በያላችሁበት ስፍራ የሉል እግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን ስለ ሐዋርያው ቅዱስ ዮሐንስ ክፍል አንድ የተወሰነ ነገር ተነጋግረናል በክፍል ሁለት ደግሞ እንደ እግዚአብሔር ፍቃድ እንመለከታለን እግዚአብሔር አምላክ ይርዳን ብስራተ አብ ትሩፋት ረዳአ ተናገረ በመለኮት ዮሐንስ ወልደ ዘብዲዮስ ፍቅረ ግዚነ ኢየሱስ ክርስቶስ ጸሎቱ ወበረከቱ ያህሎ ምስሌነ ለዓለም ዓለም አሜን በመለኮት የሚናገር በትሩፋት ያለው ረዳአ አባት ዮሐንስ የዘብዲዮስ ልጅ የጌታችን የኢየሱስ ክርስቶስ ወዳጅ እንደተናገረው ወንጌሉና ጸሎቱ በረከቱ ከሁላችን ጋር ለዘላለም ይሁን አሚን ሐዋርያው ዮሐንስ ጌታ የወደው የነበረ ደቀ መዝሙር ጌታን የተከተለ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወዳጅ የሆነ ወንጌልን የጻፈ መልእክታትን ሶስት መልእክታትን የጻፈ ራእይ ወይም ትንቢት መጽሐፍ ደግሞ አንድ የጻፈ ዮሐንስ ራእይ የምንለውን የጻፈልን አባታችን ቅዱስ ዮሐንስ ነው ዮሐንስ በአዲስ ጊዳን ከሐዋርያው ቅዱስ ጳውሎስ ቀጥሎ ብዙ መጽሐፋትን የጻፈ በሁለተኛ ደረጃነት በቤተ ክርስቲያናችን የሚቀመጥ ነው ወንጌልና መልእክታት እንዲሁም ራእይን በመጽሐፍ ቅዱስ ላይ ተመልከቱት ከሐዋርያት ቅዱስ ጳውሎስ ሐዋርያው ከጳውሎስ ቀጥሎ ብዙ መጽሐፎችን የጻፈው የዘብዲዮስ ልጅ ዮሐንስ ነው ዮሐንስ ቤተ ሰማያዊ የሆነውን መለኮት ስለ እግዚአብሔር ያስተማረን ታላቅ አባት ነው ዮሐንስ መጽሐፉን ሲጀምር በክፍል አንድ ላይ ተመልክተነዋል የስላሴን ሚስጢር አምልቶ ሚስጥረ ስላሴን ሚስጥረ ስጋዌን አምልቶና አስፍቶ የጻፈ ታኦሎጎስ የተባለ የተባለ እንዲሁም ነባቢ መለኮት የመለኮትን ነገር የሚናገር ማለት ነው በፍጥሞ ደሴትም ሳለ የራይ አባት የተባለውን ወይንም በግሪክ ቋንቋ አቡ ሲስ ተብሏል ትርጉም የራይ አባት ነው ብዙ መጽሐፎችን ጽፎ ዛሬ እኛ እያነበብ ነው እንዲሁም ወደፊት የሚፈጸመውን ትንቢት የጻፈልን ታላቅ አባት ነው በእውነት በረከቱ በሁላችን ላይ ይደር ዮሐንስ በዚህ ምድር ሲኖር እንደ ጌታ ወይንም የጌታን ጌታውን በፍቅር ስለተከተለ የጌታን መታጠቂያ ቢታጠቅ ፍትወተ ስጋ የስጋ ፍቃድ ሁሉ እርቆለት እንደ መላእክት ሰማያዊውን የሆነውን አስተሳሰብ ይዞ እግዚአብሔርን እያመሰገነ እግዚአብሔርን ስሙን ከፍ እያደረገ የኖረ አባት ነው በዮሐንስ ወንጌል ላይ ብንመለከት ብዙ ጊዜ የህይወት እንጀራ እኔ ነኝ ያለውን ክርስቶስን ከፍ አድርጎ እኔ ነኝ እኔ ነኝ የሚለውን የጌታ ቃል ከፍ አድርጎ ያሳየን ነው የህይወት እንጀራ እኔ ነኝ አለ የዓለም መድኃኒት የዓለም ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ከቁጥር 35 ላይ ተጽፏል የአለም ብርሃን እኔ ነኝ ብሎ የዓለም ብርሃን ስለሆነ ፀሐይ ጽድቅ የማይጠልቅ ፀሐይ መሆኑን ለዓለም አሳይቷል ለፍጥረቱ አሳይቷል የዓለም ብርሃን መሆኑም እኛም አምነንበታል በዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ላይ ተጽፏል እኔ የበጎች በር ነኛል አሁን ክርስቶስ እኔ የሚለውን ነገር ከፍ አድርጎ እነሆ ክርስቶስ መሆኑን ያሳየበት ነው እኔ የበጎች በር ነኝ ብሎ በዮሐንስ ወንጌል ምራፍ 10 ቁጥር 17 ላይ የተጻፈውን ቃልም በዮሐንስ ወንጌል ላይ ነው የምናገኘው ዮሐንስ እኔ እኔ የሚለውን ነገር የክርስቶስን ክብር አጉልቶ ያሳየ መልካምረኛ ነኝ መልካምረኛ እኔ ነኝ ዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ተንሳይና ህይወት እኔ ነኝ ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ እኔ መንገድና እውነት ህይወትም ነኝ ዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ እውነተኛ የወይንግድ እኔ ነኝ ብሎ ክርስቶስ ያስተማረበትንም ትምህርት በዮሐንስ ወንጌል ምዕራፍ 15 ላይ አለውንም። እኔ የሚለውን እኔ ብሎ ክርስቶስ የተናገረውን ቃል ከፍ አድርጎ ሰማያዊ ሚስጥሩን አጉልቶ የጻፈ ነው የጠቀስኩላችሁን ጥቅሶች እየገባችሁ መጽሐፍ ቅዱስ ላይ ተጽፈዋል በዮሐንስ ወንጌል ላይ የተጻፉ ናቸው እስካሁን የጠቀስኳቸው አንብቧቸው በእውነት ደስ የሚል እውቀት ነው የምታገኙበት ደስ የሚል ንባብ ነው አንብቡት እንድታነቡ እኔ መጽሐፍ ቅዱስን ማንም ሰው እንዲያነብ ፍላጎትዋለኝ እንዲሁም ሰውም እንዲያነብ እገፋፋለሁ ለምን እውነት የሆነውን ቃል እንዲያውቅ አምላኩን እንዲያውቅ የእግዚአብሔርን ትእዛዝ እንዲፈጽም መጽሐፍ ቅዱስ ሁላችንም ልናነበው ግድ ነው እንደ እግዚአብሔር ፍቃድ ወደፊት መጽሐፍ ቅዱስን ማንበብ ምን አይነት ጥቅሞች ይገኛሉ በሚሉ ሌላ ትምህርት እዤ እቀርባለው እስከዛ ድረስ ግን እንድታነቡት ነው መመክራችሁ ማለት ነው የህይወት እንጀራ የሆነውን ክርስቶስ ያስተማረን ያሳየን በመጽሐፉ ዮሐንስ ነው የዓለም እንጀራ የህይወት እንጀራ የሆነውን ክርስቶስን ከፍ አድርጎ ያሳየ ታላቅ ነው ዮሐንስ ዘንስር ብዬ በክፍል አንድ ላይም የተወሰነ ነገር አይተናል ንስር በንስር የተመሰለው ስለ አዋፍ የእግዚአብሔርን የኪሩቤል መንበር የሚሸከሙት ከአራቱ የኪሩቤል መንበር ከሚሸከሙት አንዱ ዮሐንስ በንስር ተመስሎ ንስር ደግሞ ወደ ሰማይ ወጥቶ ጥቂቷን ነገር አጉልቶ እንደሚመለከት አይተናል ያው ንስር የሰው ልጅ ከሰው ልጅ አይን ስምንት እጥፍ የማየት አቅም አለው ስምንት እጥፍ የጠራ እሱንም የሰው ልጅ አይን የተለያየ ነው አንዱ ርቀት መመልከት ይችላል አንዱ የአይን ችግር ሊኖርበት ይችላል እንደዛው የንስር ግን የአይኑ የማየት ችሎታው ከፍተኛ ነው ከፍተኛ ነው በጣም ከፍተኛ ነው እንዲሁም ንስር ከሌሎች አዋፋት ለየት የሚያደረገው በፀሐይ ጨረር ፀሐይን እያየ በፀሐይ ጨረር ይበራል ሌሎች እንስሳ ግን የፀሐይን ጨረር እያዩ መብረር አይችሉም ይህ ሚስጥር ምንድን ነው ፀሐይ የተባለው የማይጠልቅ ፀሐይ ኢየሱስ ክርስቶስን ነው ኢየሱስ ክርስቶስን ያሳየን ንስር የተባለውም ዮሐንስ ወልደ ዘብድዮስ ዮሐንስ ወልደ ነጎድጓድ ታአውሎጎስ አቡለቅ አቡ ቀለምሲስ የተባለው ሐዋርያ ነውእና በንስርም የተሰየመው ለዚህ ነው የማይጠልቀውን በልባችን ላይ ብርሃንን ያበራው ኢየሱስ ክርስቶስን ያሳየን ታላቅ አባት ነው ለቤተ ክርስቲያናችን ትልቅ አስተዋጽኦ ያደረገ እንዲሁም የስጋ ልደቱን ቃል ስጋ ሆነ ብሎ ረቂቅ ሚስጥሩን በምራፍ አንድ ላይ አስቀምጦልን ሚስጥረ ስጋዊ ሚስጥረ ስላሴን ያስተማረን ታላቅ አባት ነው በረከቱ ይደርብን እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ አርብ በቀራኔ አደባባይ መከራዎቹን ሲሁሉ ሲቀበል የተመለከተ ያየ ትልቁ አባት ከሐዋርያት መካከል ጌታ የወዱ የነበረው ሐዋርያው ቅዱስ ዮሐንስ ነው በእውነት ቅዱስ ዮሐንስ ቁጥረ ገጽ ይባላል ፊቱ በሐዘን የደማ በሐዘን የጠቆረ ለምን በሐዘን ጠቆረ ለምን በሐዘን የደመነ መሰለ ከተባለ የጌታን ህማማት የጌታን ስቃይ ስላየ ጥልቅ አዘን ውስጥ ስለነበረ የቀራኔውን መከራ እያሰበ ፊቱ በሐዘን ጠቁሮ ነበር ያዝን ነበር ቢናገሩት ያልተናገረ ሲመቱት ቂም ያዘ የሁላችን አባት የሁላችን ጌታ ኢየሱስ ክርስቶስ በመስቀል ላይ የከፈለውን ዋጋ እየተመለከተ እጅግ በጣም ያዝን ነበር በእውነት ዮሐንስ ከማዘኑም የተነሳ ጌታን በዕለት አር በመስቀል ላይ በተሰቀለበት ሰዓት ሁሌ በአይኑ ስለሚመጣ የጌታን በስዕል መልክ ቁጭ አድርጎ እሱም የሳለው ስዕል ብዙ ህመማን እንደተፈወሱበት በቤተ ክርስቲያናችን በብዙ መጽሐፍ ላይ ተጽፏል የተወሰነው እስቲ ስለ አንዱን እስቲ ለመግለጽ ያክል በለተ አርብ በመስቀል ላይ ያየውን አድርጎ እርቃኑን እንኳን ቢስለው አይሁድ አለ ኢየሱስ ክርስቶስ ማለት ነው አይሁድ በኢየሩሳሌም እርቃኑን እንደሰቀሉት አንተም እርቃኔን ትሰቅለኛለህ የሚል ከሰማይ ድምፅ መጣ እግዚአብሔር መድህን ያለም ኢየሱስ ክርስቶስ ከሰማይ ተናገረው ስዕል በሚስልበት ሰዓት ከዛ ወገቡ ላይ ከለሜዳ ወይንም ጨርቅ አልብሶ የሳለው ኢየሱስ ክርስቶስን ዮሐንስ ነው ይህንን ስዕል ደግሞ ለመጀመሪያ ጊዜ የሳለውን ስዕል የሰጠው ለጢባሪዎስ ቄሳር ነበር ጢባሪዎስም ዮሐንስ ከፍቅሩ ጽናት የተነሳ ስዕሉን ቢስመው የመጀመሪያ የሳለውን ስል ስዕሉን ቢስመው እስከ መስቀል ድረስ የጌታን የኢየሱስ ክርስቶስ የተቀበለው መከራ በማሰብ ስዕሉን በሳሞ ሰዓት ሰላሳ ደቂቃ ያክል ከስዕሉ ጋር ተጣብቆ ለግማሽ ሰዓት ያክል ከንፈሩ ከስዕሉ ጋር ተጣብቆ ቆይቷል ቅዱስ ዮሐንስም እስከ መስቀል ድረስ የጌታን የኢየሱስ ክርስቶስ የተቀበለውን መከራ በማየቱ ከዚያ አለት ጀምሮ ለሰባ ዘመን በሙሉ ፊቱ እያዘነ ፊቱ ጠቅሮ የኖረ አባት ነው ቅዱስ ዮሐንስ ማለት ነው ክርስቶስን በፍቅር የሚወደው ወልደነ ጎድጓድ የተባለው ዮሐንስ ጌታን ስሎ ለጢባሪዎስ ቄሳር ሰጠው ጢባሪውስ ቄታርም የጌታን ዝና ይሰማ ነበር አንድ የታመመች ልጅም ነበረችው ያች የታመመች ልጁ የጌታን ቅዱስ ዮሐንስ የሳለውን ስል በተመለከተች ሰዓት ከማማ ሁሉ አገገመች እውነት ለዚህ ጌታ ሳልሰግድለት ለዚህ ጌታ ሳልሰግድለት ብሎ ጼባሪውስም እጅጉን አዘነ ተቆጨ በዚሁ ምክንያትም ጥልቅ አዘን ሀዘነ ይላል እና በእውነት የጌታ ፍቅር የገባው ጢባሪዎስ ልጁ ከህመም ስንት ዓመት በሙሉ አልጋ ቁራኛ ሆና የጌታን ስዕል ብታየው ከህማሟ ብድግ ብላ ተነስታለች ለዚህ ነው ጌታን የሚያከበረው ጌታችን በስዕሉ በጸበሉ በእምነቱ በእጁ በተለያየ በቃሉ ትምህርት ህሙማነ ስጋ ህሙማነ ነፍስን እየፈወሰ እያስተማረ በዚህ ምድር ላይ 33 ዓመት ከሶስት ወር ከአስር ቀን በዚህ ምድር ላይ ኖረ በዚህ ምድር ላይ ኖሮ በመስቀል ላይ በሚሰቀልበት ሰዓት ላይ ደግሞ ለዮሐንስ ታላቅ የሆነ ስጦታ ለማንም ያልተሰጠው ጌታ ብቻ የሰጠውን ትልቅ ስጦታ ሰጠው ይህም ስጦታ ምንድን ነው አይሁድ በቅናት በተነሱበት ሰዓት ጌታን በመስቀል ላይ በሰቀሉት ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱን እነዋት እናትህ ብሎ እናቱን ሰጠው ዮሐንስም ለቅድስት ንፅህ ድንግል ማርያምን እነኋት ልጅሽ ተብላ ዮሐንስንም ልጇ እንዲሆን አድርጎ የሰጠው መዳን ያለም ኢየሱስ ክርስቶስ ነው እንዋት እናት ተብሎ ለዮሐንስ የተገባለት ቃል ዛሬም በዮሐንስ ላይ አድሮ ለምእመኑ ለክርስቲያኑ ለተዋዶ ልጆች ሁሉ የተሰጠች ወላዴት አምላክ ነች ከስጦታ ሁሉ በላይ ከስጦታ ሁሉ ልዩ የሆነ ስጦታ የተሰጠው በዚህ ምድር ላይ አንደኛ ዮሐንስ ነው የጌታ እናት የተሰጠችው እነዋት እናት እንኋት ልጅ ተብላ ለእመቤታችን የተሰጠች ትልቅ ስጦታ የተሰጠው አባት ነው ጌታችን መድኃኒታችን በጣም ስለሚወደው ከአስራ ሁለቱ ሐዋርያት መካከል ለዮሐንስ እመቤታችን ተሰጠው እመቤታችንን ይዞ ወደ ቤቱ ወሰዳት በፍቅር ከእመቤታችን ጋር በጸሎት እየተጉ በዮሐንስ ቤት ለ አምስት ዓመት እመቤታችን በዮሐንስ ቤት ኖራለች ዮሐንስ ወንጌሉን የጻፈ ዮሐንስ መልእክታትን የጻፈ ዮሐንስ ራይን የጻፈ ታላቅ ትልቅ አባት ነው በቤተ ክርስቲያን በረከቱ ይደርብን ዮሐንስ ወልደ ዘብዲዎስ ዮሐንስ ወልደነ ጎድጓድ ዮሐንስ ዘንስር እየተባለ ዮሐንስ ታኦሎጎስ ዮሐንስ አቦ ቀለምሲስ ዮሐንስ ፍቅረ እየተባለ በቤተ ክርስቲያናችን በብዙ ስም የሚጠራ ጌታ የወደው የነበረ ሐዋርያ ነው ስለ ዮሐንስ ቤተ ክርስቲያናችን በተለያየ መልኩ ታስተምራለች በተለያየ መልኩ ዮሐንስን በክብረ በዓላትም ታከብራለች ክብርና ምስጋና ለአምላካችን ነው እውነት ዮሐንስ የጻፈው ሰማያዊ ሚስጥሩን ነው ማቴዎስ ማርቆስ ሉቃስ ደግሞ ምድራዊ ህይወቱን አስፍተው አምልተው ጽፈዋል ዮሐንስ ሰማያዊ ሚስጥሩን ክርስቶስን እነሆ ክርስቶስ ብሎ ያሳየን ነው እነሆ የዓለም መድኃኒት የሆነው ክርስቶስ ብሎ ከፍ አድርጎ የጻፈ የከተበ ያስተማረ ሐዋርያን ነው ጌታም የወዱ የነበረ እመቤታችንም በፍቅር የምትወደው በጸሎት የሚተጉት ከዮሐንስ ጋራም ነበረ የዮሐንስ በረከት ልዩ ነው በእውነት ልዩ ነው ይሄ ብቻ አይደለም ዮሐንስ ያደረገው ነገር እኔ የገለጽኩት ብቻ አይደለም ዮሐንስ ያደረገው ነገር ብዙ በቤተ ክርስቲያናችን ላይ ብዙ ነገር አለ ብዙ መጽሐፍ ጽፏል ብዙ ቦታ ላይ እየተመላለሰ አስተምሯል በኃጢአት የወደቁትን በፍቅር ቋንቋ እየሰበከ ወደ ቤተ ክርስቲያን መልሰዋል በቤተ ክርስቲያን ታሪክ ላይም ብዙ ቦታ ስለ ዮሐንስ ተነግሯል በእውነት በረከቱ ይደርብን ዮሐንስ ካደረጋቸው ከሰራቸው ስራ በጣም በጥቂቱ ነው የተመለከት ነው ማለት ነው ቅዱስ ዮሐንስ በረከቱ በእውነት በሁላችን ላይ ይደር ዮሐንስ ያደረገው ብዙ ተአምራት አለ እንዲሁም ግልስ የተባለ አንድ ወጣት ሽፍታ ሽፍታዎቹን በፍቅር እንኳን ቋንቋ አስቦ ወደ እግዚአብሔር ያመጣ ዮሐንስ ነው ወደ እግዚአብሔር ቤት ያመጣ ታላቅ አባት ነው ዮሐንስ በእውነት ስለ ዮሐንስ በሽፍቶች መካከል ዮሐንስ በኤፌሶን ከተማ ተነስቶ ክርስቲያኖችን በማስተማር ሲዘዋወር ወደ አንድ ትልቅ ከተማ ገባ በዚያም ከተማ እድሜ ክልል ውስጥ ሳለ የወጣቱን ታሪክ የነገሩት ጊልስ የተባለ አንድ ወጣት ነበር እናትና አባት አልነበረውም ይህን ወጣት በቤተ ክርስቲያን እንዲያሳድጉ ለአንድ ጳጳስ አባት ሰጣቸው እኒም ጳጳስ ዮሐንስን አስተምረው ካጠመቁት በኋላ ክርስትናን ከተጠመቀ በኋላ ስራ ይበዛባቸውና ዮሐንስን ይተውታል ጊልስን ይተውታል ይቅርታ ጊልስ የተባለው ወጣት ደግሞ ከእኩዮቹ ጋር በአቅራቢያው ከነበሩት ከኩዮቹ ጋር ከእነሱ ጋር ተሰማርተው እኩዮቹ በጣም ወንበዴ በጣም ሰውን ያስቸገሩ ነበሩና በእነሱ ግብር ተስቦ እሱ ታላቅ ሽፍታ ሆኖ ሰው ሁሉ የሚፈራው ሰው ሆኖ ሳለ ነው ዮሐንስ ለእኛ አባት በድጋሚ በሚጠይቃቸው ሰዓት ልጅህ ጊልስ ወዴት አለ ብሎ ሲጠይቃቸው አይ ልጅህ ግልስማ ይቅርት ይቅርታ አድርግልኝ ብሎ በቃ ያለውን ሁኔታ ካስረዱት በኋላ ዮሐንስ ደግሞ የጠፋውን ጊልስ የተባለውን ይህን ሽፍታ የሚኖርበት ቦታ የሚኖርበት ስፍራ ሄዶ በፍቅር ቋንቋ ስቦት ወደ ቤተ ክርስቲያን ያመጣባት ነው ክብርና ምስጋና ለአባቶቻችን አምላክ ለሉል እግዚአብሔር ይሁን በእውነት ታላቅ በረከት አሳድሮበታል ብዙ ተአምራታንም ሰርተዋል እንደ እግዚአብሔር ፍቃድ ሌላ ጊዜ ክብረ በዓላቱ በሚሆኑ ጊዜ ደግሞ የተወሰኑትን ሌሎቹን ይዜ ብቅላለው ያስተማረን የመከረን የአባቶቻችን አምላክ ሉል እግዚአብሔር ስሙ ከአጽናፍ አጽናፍ የተመሰገነ ይሁን እማምላክ ወላዲት አምላክ አፍጣን ተረዴት የተባለች ፈጣን የምልጀዋ ፈጣን የሆነች እመቤታችን ኃጢአታችንን በጌታ ፊት እንዳይቀር በንስሐ በጸሎት በአማላጅነት በእውነት ትለምንልን ቅዱስ ገብርኤል ቅዱስ ሚካኤል ልመና ጸሎታቸው መልአክ ጥበቃቸው የአዋርያት ጸጋቸው በሁላችን ላይ ይደር ያስተማረን የመከረን የአባቶቻችን አምላክ ስሙ ከአጽናፍ አጽናፍ የተመሰገን ይሆን ወሰባት